ሰላም በዚህ ቪዲዮ ሌክቸር ደግሞ እንግዲህ የምናየው አንደርስታንዲንግ ፎሬን ፖሊሲ ኤንድ ፎሬን ፖሊሲ ቢሄቪየርስ የሚለውን ይሆናል። እንግዲህ ፎሬን ፖሊሲ የሚለውም ምን አይነት ባህሪ አለው የሚለውን እናያለን ማለት ነው። እና ደግሞ ፎሬን ፖሊሲ መረዳት በምን አይነት ሁኔታ ነው የምንረዳው፣ እንዴት ነው የምንረዳው የሚለውን ነገር እናያለን ማለት ነው። ሶ ፎሬን ፖሊሲ ሪፈርስ ቱ ዘ ሴት ኦፍ ኦብጀክቲቭ። እንግዲህ ፎሬን ፖሊሲ ማለት ኢትስ ዘ ሴት ኦፍ objectives, instruments that a state adopt to guide in its relation with the outside world ነው። እንግዲህ አንድ ሀገር ከሌላ ሀገር ጋር ግንኙነት ለማድረግ የምትጠቀመው ጋይድላይን ነው፣ ራይት? የምትጠቀመው ጋይድላይን ነው ማለት ነው። ሶ ኢትስ ጋይድ ነው፣ ራይት? ሶ the objective of foreign policy እንግዲህ ዋና የፎሬን ፖሊሲ ዓላማው when state wants to achieve are in one way or another related to the national interest። እንግዲህ አንድ ሀገር ከዋና ኦብጀክቲቭ የምንለው በአገራዊ ግንኙነት በምታደርግበት ወይም ፎሬን ፖሊሲ በምታደርግበት ጊዜ ያ ዋና ዓላማዋ ነው ማለት ነው፣ ራይት? ከናሽናል ኢንትረስት ጋር የተገናኘ ነገር ነው የምታደርገው ማለት ነው። ሶ ናሽናል ኢንትረስት ኢዝ ኦፍን ኮንሲደርድ አስ ዘ ኦብጀክቲቭ ኦፍ ፎሬን ፖሊሲ ኦፍ ስቴት ነው። እንግዲህ ብዙ ጊዜ ናሽናል ኢንትረስት የምንለው ነገር አገራዊ ፍላጎት የምንለውን ነገር ልክ እንደ ዋና ኦብጀክቲቭ ዓላማ እናደርገዋለን ማለት ነው በፎሬን ፖሊሲ ጊዜ፣ ራይት? ሶ ኤንድ ዚስ ኦብጀክቲቭስ ካን ቢ ክላሲፋይድ አስ ሎንግ ሬንጅ፣ ሚድ ሬንጅ ኤንድ ሾርት ሬንጅ እንለዋለን ማለት ነው። እነዚህን ዓላማዎች በስንት እንከፍላቸዋለን? ሶስት ናቸው ማለት ነው። የመጀመሪያው ሎንግ ሬንጅ የረጅም ጊዜ፣ የመካከለኛ ጊዜ፣ የአጭር ጊዜ እቅድ የምንለው ነው ማለት ነው። So the scope and content of foreign policy of state is often determined by the capability of the concentrated state። እንግዲህ የአንድ ሀገር ስኮፕ የናሽናል ኢንትረስት ስኮፕ እና ኮንተንቱ ኦፍ ፎሬን ፖሊሲ የአንድ ሀገር ስኮፑ የሚይዘው ስኮፑ የሚያጠቃለው ስኮፑ ግንኙነቷ ማለት ነው ፎሬን ፖሊሲ ላይ ያለው የሚወሰነው በምንድን ነው? በሀገሪቱ ካፓቢሊቲ ነው ወይም አቅም ላይ የተወሰነ ነው፣ ራይት? አቅም ካላት ስኮፓ ሰፋ ይላል ማለት ነው። አቅሟ ትንሽ ከሆነ ደግሞ ስኮፓ ምን ይሆናል? በጣም ጠባብ ይሆናል ማለት ነው። ሶ አስ ካፒታሊስት capability of a state vary across the board, the foreign policy orientation, perceived vision as well as instrument varies as well። እንግዲህ የተለያዩ ሀገሮች የተለያየ አቅም ነው ያላቸው። ኢትዮጵያና አሜሪካ የተለያየ ነው፣ አሜሪካና ቻይና ሁሉም የተለያየ አቅም ስላላቸው ጀስት በዛ ልክም ፎሬን ፖሊሲ ስኮፓቸው የተለያየ ነው ማለት ነው፣ ራይት? ሶ ዲስፓይት ዚስ however one can still identify certain patterns of foreign policy behaviors። ምንም የተለያየ ቢሆኑ ጀስት የሆነ ሲሚላር የሚያደርጋቸው ወይም የሆነ ጀስት የሚያቀራርባቸው አይነት ፓተርን አለ። እያንዳንዳቸውን አገሮች ላይ የሚያቀራርባቸው ፓተርን አለ። ያ ምንድን ነው? ሶ ዚስ ሴክሽን ኢዝ ዲቮትድ ቱ ኤግዛማይን the meaning the foreign policy objective of state። እንግዲህ በዚህ ሴክሽን በጣም ታይማችን ዲቮት የምናደርገው ምንድን ላይ ነው? ሚኒንግ ፎሬን ፖሊሲ የምንለው ምንድን ነው የሚለው ነገር እና ደግሞ ፎሬን ፖሊሲያችን ኦብጀክቲቮች ምንድን ናቸው ለአንድ ሀገር የሚለው እናያለን ማለት ነው። ሶ it takes up on the three dimensions of foreign policy patterns such as scope። እንግዲህ 3 ዳይሜንሽኖች እናያለን ማለት ነው። የፎሬን ፖሊሲ 3 ዳይሜንሽኖች አሉ። ለመጀመሪያው ለምሳሌ ስኮፕ ነው አንዱ ዳይሜንሽን። the other one is alignment ምንለው ነው። the other one is method of operation ምንላቸው ናቸው ማለት ነው። ሶ the first one is defining foreign policy። እንግዲህ ፎሬን ፖሊሲ የሚለውን ነገር ዲፋይን በምናደርግበት ጊዜ the foreign policy is something that a state would like to achieve in its external relation with others። እንግዲህ ፎሬን ፖሊሲ የምንለው ነገር አንድ ሀገር ከሌላ ሀገር ጋር በምትገናኝበት ጊዜ ማሟላት የምትፈልገው ነገር ነው፣ right? So it involves the general purpose, right? It involves general purpose and specific strategy a state employs to achieve or promote its national interest። እንግዲህ ምን ሊሆን ይችላል? ይሄ ጀነራል የሆነ ፐርፐዝ ስፔሲፊክ የሆነ ስትራቴጂ ሊያጠቃልል ይችላል ማለት ነው። አንድ ሀገር ከሌላ ሀገር ጋር ፕሮሞት የምታደርገው ናሽናል ኢንትረስቷ። ሶ አኮርዲንግ ቱ ሮቸስተር እንግዲህ ሮቸስተር እንዳለው ከሆነ ፎሬን ፖሊሲ የምንለው ነገር የሚያጠቃልለው ምንድነው? ሴት ኦፍ ፕራዮሪቲስ ነው፣ ራይት? ሴት ኦፍ ፕራዮሪቲስ ኤንድ ፐርሴፕትስ ኤስታብሊሽድ ባይ ናሽናል ሊደርስ። በቃ የሆነ ፐርሴፕሽን አስተሳሰብ ነው ወይም ቅድሚያ የምንሰጠው ነገር ነው ማለት ነው። ለማን? የናሽናል ሊደሮች የሚሰጡት ለአንድ ሀገር ልክ እንደ ጋይድላይን የሚጠቀሙት ነው ማለት ነው፣ ራይት? ሶ the foreign policy those involves general purpose
and a priority of goal to be realized and achieved እንግዲህ ፎሬን ፖሊሲ የምንለው ነገር ምን ያስፈልገዋል ማለት ነው ጀነራል የሆነ ፐርፐዝ ጠቅላላ የሆነ ዓላማ ሊኖረው ይገባል እንዲሁም ፕራዮሪቲ ኦፍ ዘ ጎል እነዚህ ጎላችን በጣም ፕራዮሪቲ ልንሰጣቸው ይገባል ማለት ነው ማሳካት የምንፈልጋቸውን priority ልንሰጣቸው ይገባል so it also encompass specific strategies right it also encompass specific strategies and instruments economic and diplomatic tools that state employ to achieve their objectives right እና ይሄ በጣም የሚያጠቃልለው ምንድን መሰላችሁ ስፔሲፊክ የሆኑ ስትራቴጂዎች ወይም ኢንስትሩመንቶችን ያጠቃልላል ለምሳሌ ኢንስትሩመንቶችን ስንጠቀም ኢኮኖሚክ ሊሆን ይችላል ዲፕሎማቲክ tools that state employ to achieve their objective ራሷ ዓላማውን ለማሳካት የምትጠቀምባቸው ዘዴዎች አሉ ወይም ኢንስትሩመንት ምንላቸው እና እነዛን ኤፌክቲቭሊ እንዴት ነው አፕላይ እናደርግ የሚለውን ነገር ትንጣ ማለት ነው ሶ ዚስ ኦብጀክቲቭ እነዚህ ዓላማዎች ምንድናቸው ስንል ወይም ቪዥኖች ምንናቸው ጎሎች ምንድናቸው ስቴት አስፓየር ቱ አቺቭ ኢዝ ኮመን ሪፈር ቱ አስ ናሽናል ኢንትረስት እንግዲህ አንድ ሀገር ኦብጀክቲቭ አላት ዓላማ አላት የሆነ ቪዥን አላት የሆነ የምታየው ራዕይ አለ ጎል አለ ማሳካት የምትፈልገው ግብ አለ ምን ማለት ስቴት አስፓየር ቱ አቺቭ አንድ አገሪቱ ማሳካት የምትፈልገው ለማለት ነው ኢዝ ኮመን ሪፈር ቱ አስ ምን እንለዋለን ናሽናል ኢንትረስት እንለዋለን ሌላ አይደለም ናሽናል ኢንትረስት ነው በቃ so all states would like to promote their national interest at their capability to, or power allow them to do እንግዲህ all states should like to promote their national interest and their capability or power allow them to do እንግዲህ እነዚህ ናሽናል ኢንትረስት ምን ነው የዚህ ሀገራዊ ፍላጎታቸው ፕሮሞት የሚያደርጉት የሚያሳድጉት ልክ እንደ ሀገሪቱ ምንድነው ፓወርና ካፓቢሊቲ ነው አቅምና ካፓቢሊቲ ይወሰናል ማለት ነው ራይት አቅማቸው እስከሚፈቅድ ድረስ ነው ማለት ነው ሶ ማርኮት 2 የሚባለው እንግዲህ ያ ሰውዬ በፊት አይተነዋል suggest that the minimum goal a state would like to achieve is survival ነው ትንሹ አንድ ሀገር ማሳካት ያለባት ምንድነው survival ነው የሚለው ይሄ ማርኮት የምንለው right the minimum goal a state would like to achieve is survival መሆን አለበት ነው የሚለው so every state should protect their physical political cultural identity against any encroachment by other states እንግዲህ ማንኛውም ሀገር ይሄ ሰው ምን ነው የሚለው ማንኛውም ሀገር የራሳቸውን ፊዚካል ሀገር ወይም ድንበራቸውን ለማለት ፊዚካል ማለት ፖለቲካቸው ላይ and ካልቸራቸው ላይ መጠበቅ አለባቸው ከሌሎች ሀገር ወረራ ሊሆን ይችላል ከሌሎች ሀገሮች ሊጠብቁ ይገባል ነው የሚለው ይሄ ማርኮት የሚባል ሰውዬ right so translated into more specific objective ከዛ ወደ more specific objective translate ሲያደርገው the preservation of physical identity is equated with the maintenance of territorial integrity of the state ነው የሚለው እና ፊዚካል አይዴንቲቲያችን መጠበቅ ማለት ምን ማለት ነው ቴሪቶሪያችን ድንበራችን መጠበቅን ያጠቃልላል ነው የሚለው so preservation of political identity እንግዲህ በፖለቲካ ራሳችን መጠበቅ ማለት ደግሞ ምን ማለት ነው የሚለው preservation of existing political economic system ነው የሀገራችን ፖለቲካዊ ኢኮኖሚያዊ ሲስተሙን ስርዓቱን ማስጠበቅ ማለት ደግሞ ከፖለቲካ አይዴንቲቲያችን ጋር ኢኩዌት ይሆናል ነው የሚለው right and the preservation of cultural identity እንግዲህ ካልቸራል አይዴንቲቲያችን መጠበቅ ማለት ደግሞ ከምን ጋር እኩል ነው የሚለው ኢትኒካችንን ሪሊጂን ወይም ኢትኒካችንን ሪሊጂን እምነታችንን ሊንጉስቲክ ቋንቋችንን እና ሂስቶሪካል ኖርማችን ታሪካችንን ከመጠበቅ ጋር ይያዛል ማለት ነው right so foreign policy also involves specific instruments and tactics that must be employed to realize those objectives and goals እንግዲህ foreign policy ስናካሄድ ዝም ብሎ አይደለም የሚካሄደው ምን አለ ስፔሲፊክ ሆነ ኢንስትሩመንቶች አሉ ወይም ታክቲኮች አሉ ምን ተጠቀማቸው ዘዴዎች መሳሪያዎች አሉ right ምን ለማድረግ ይሄን ጎላችን ወይም ኦብጀክቲቫችን ምን ለማድረግ ሪያላይዝ ለማድረግ ወይም ኢምፕሎይ ለማድረግ ለማሳካት ማለት so the most widely employed instruments include diplomatic bargaining ከነዚህ ኢንስትሩመንቶች ውስጥ ምንድናቸው ለምሳሌ ዲፕሎማቲክ የሆነ bargaining ምንለው right ዲፕሎማቲክ የሆነ ስምምነት
ኢኮኖሚክ ኢንስትሩመንት እነዚህ የኢኮኖሚ መሳሪያዎች በመጠቀም እናያቸዋለን በኋላ። ኢኮኖሚክ መሳሪያዎች የምንላቸው ለምሳሌ ፕሮፓጋንዳዎች ናቸው፣ እነዚህ ፖለቲካዎች ማለት ነው። ቴሮሪዝም ወይም ሰባቱክ የምንለው እነዚህ ወረራዎች ሊሆን ይችላል። ዩዝ ኦፍ ፎርስ ወይም ዋር ኃይልን መጠቀም ሊሆን ይችላል። እነዚህ አሁን ምንላቸው ኢንስትሩመንት ናቸው አይደል? እነዚህን ልንጠቀም እንችላለን ማለት ነው። ያን ነገር ኦብጀክቲቭ ወይም ጎል ወይም ናሽናል ኢንትረስት ለማሟላት ማለት ነው አይደል? ሶ ኢች ኢንስትሩመንት ራይት ማንኛውም ኢንስትሩመንት ማለት ነው አሁን ያየናቸው ማለት ነው። ኢች ኢንስትሩመንት ኢዝ ዩዝድ ቱ አፌክት ዘ ቢሄቪየር ኦፍ አዘር ስቴትስ። እያንዳንዳቸው መሳሪያዎች የሌሎችን ሀገሮች ባህሪ ይቀይራሉ ማለት አፌክት ያደርጉ ተጽዕኖ ያሳድራሉ። ኤንድ ሃዝ ዘ ኤሌመንት ኦፍ ፓወር ራይት። እና ደግሞ የሆነ ፓወር አላቸው። ለምሳሌ አንድን ሀገር ተወረርናት ምንድነው ሌላ ሀገር አይጎዳም? ይጎዳል፣ ተጽዕኖ ያሳድራል። ያን ነው የሚለው። ሶ ለምሳሌ ዲፕሎማሲ ስቴት አቴምፕት ቱ አፌክት ቢሄቪየርስ ኦፍ አዘር ስሩ ባርጌኒንግ ኤንድ ዛት ኢንቮልቭስ ለስ ኤሌመንት ኦፍ ፓወር አስ ኮምፔርድ ቱ አዘር ኢንስትሩመንትስ። ይህ ዲፕሎማሲ የምንለው ስምምነት ማለት ነው ራይት። ዲፕሎማሲ የምንለው የሌሎችን ሀገር ባህሪ አፌክት ያደርጋል። ግን ምንድነው በስምምነት ስለሆነ የኛው ምንድነው ለስ ፓወር ነው የሚጠቀም፣ ለስ ኤሌመንት ኦፍ ፓወር ነው። በጣም ፓወሩ ምንድነው ለስ ነው ከሌሎች ኢንስትሩመንቶች ጋር ሲነጻጸር ማለት ከነዛ ጋር። ሶ የት ስቴትስ ሜይ ማኒፑሌት ካሮት ኤንድ ስቲክ ሜተድ such as reward or trade right so as to induce what agreement whether there appears to be incompatible goals and objectives. ግን ምንድነው ይሄ ካሮት እና ስቲክ ምንለው ፕሪንሲፕል አለ። እሱን በመጠቀም ማኒፑሌት ማድረግ ትችላለች ራይት፣ ማኒፑሌት ማድረግ ትችላለች። ምክንያቱም አንዳንዴ ሪዋርድ መስጠት ትችላለች፣ አንዳንዴ ደግሞ በመጉዳት ያን አፕላይ ማድረግ ትችላለች። ሶ ሴኩሪቲ ኤንድ ሰርቫይቫል ኦፍ ስቴት እዚህ ጋር እንግዲህ ሴኩሪቲ ኤንድ ሰርቫይቫል ኦፍ ስቴት ኤክስፕሌንድ አበብ ሃዝ ኦልዌይስ ቢን ኮንሲደርድ አዝ ዘ ፈርስት ፕራዮሪቲ፣ የመጀመሪያ ፕራዮሪቲ ነው አመንግ ቫሪየስ ፎሬን ፖሊሲ ኦብጀክቲቭስ ሶ ዊች ስቴት አስፓየር ቱ አቺቭ ኢን ዘ ሾርት ራን ኢን ዚስ ሪጋርድ ኬጄ ሆሊስት የሚባል ሰው ምን ያለው ካቴጎራይዝ ፎሬን ፖሊሲ ኦብጀክቲቭ ኦፍ ስቴት ኢንቱ 3። እንግዲህ በዚህ የአንድ ሀገር ፎሬን ፖሊሲ ኦብጀክቲቭ በ3 ይከፈላል ነው ያለው። ይሄ ማነው ይሄን ከፈለ? ይሄ ሰውዬ ነው፣ ኬጄ ሆሊስት የሚባል ሰውዬ ነው ማለት ነው። እና ሲከፍላቸው ምን አላቸው? ሾርት ሬንጅ አላቸው፣ አጭር ጊዜያዊ የሆነ ሚድ ሬንጅ ምንለው አለ፣ መካከለኛ የሆነ ሎንግ ሬንጅ ኦብጀክቲቭ ምንለው ወይም ለዘላቂ ለረጅም ጊዜ ያለ ጎል ማለት ነው ብሎ ነው የዲፋይን አድርገው። ሌት አስ then take up the foreign policy objective in the following section። እያንዳንዳቸውን በዚህ ቀጣይ ሴክሽን እናያለን የሚለው። እስኪ እነዚህን ፎሬን ፖሊሲ ኦብጀክቲቭ የሚለውን ኔክስት ቪዲዮ እናያቸዋለን ማለት ነው። ትንሽ ሰፋ ያሉ ስለሆነ ቪዲዮ በጣም ይረዝብብናል።